ሰላም ጤና ይስጥልን ውድ የፈታ ቤተሰቦች፣ የከበረ ሰላምታችን በያላችሁበት ይድረሳችሁ። ቀኑ ለስራ የምትበረቱበት ያሰባችሁትን የምታሳኩበት እንዲሆን እንመኛለን። እኛም የሰዓቱን መረጃ ይዘን ተገኝተናል። የኢትዮጵያ መንግስት በአረብ እስራኤል ጦርነት አጣብቂኝ ውስጥ የገባ መሆኑ ታውቋል። መካከለኛው ምስራቅ ላይ ትኩረቱን አድርጎ ዘገባዎቹን የሚሰራው ሚድል ኢስት ሞኒተር ይህንን አረጋግጧል። በኢትዮጵያ የእስራኤል አምባሳደርም ያሉት ነገር አለ። ምን ተፈጠረ የሚለውን ጉዳይ በተመለከተ ጥንቅራችን የሚያደርሳችሁ መረጃ ይኖራል። ከፈለግን በአንድ ቀን ልናጠፋቸው እንችላለን ሲሉ በኢትዮጵያ የእስራኤል አምባሳደር በሰጡት አንድ ቃለ ምልልስ የተናገሩ ሲሆን ጥንቅራችን ከያዛቸው መረጃዎች መካከል አንዱ ነው። በኦሮሚያ ክልል መስከረም መጨረሻ ድረስ የተፈናቀሉ 1.3 ሚሊዮን በልጠዋል። አዲስ የወጣ ሪፖርት በክልሉ 739 ትምህርት ቤቶች፣ 208 ጤና ጣቢያዎች መውደማቸውን ገልጿል። የክልሉ ጸጥታ መደፍረስ አስደንጋጭ ቁጥሮች የተሰማበትን መረጃ የምንመለከት ይሆናል። በደራ ከቀናት በፊት በኦነግ ሸኔ በተቃጣው ጥቃት ከ200 በላይ ንጹሃን ዜጎች መገደላቸው ይታወሳል። አሁን ላይ የደራው ጥቃት የዘር ፍጅት መልክ እየያዘ ስለመሆኑ አሳሳቢ ሁኔታውን ከመረጃው እናሰማለን። በአማራ ክልል በተለያዩ አካባቢዎች የሰላምና ጸጥታ ሁኔታው እየተሻሻለ መጥቷል ያለው ኮማንድ ፖስት የእንቅስቃሴ ሰዓት እላፊ ገደብን ማሻሻያ ማድረጉንም እንነግራችኋለን። መቀሌ በጦርነቱ ለተሰዉ ቤተሰቦች ማቋቋሚያ 11 ሚሊዮን መድባለች። ተጎጂ ቤተሰቦች የመሶቦ ሲሚንቶ ማከፋፈል ስራ ጨምሮ ሌሎች ድጋፎች ታስበዋል። ጉዳዩን አጠር አድርገን እናነሳለን። ሶስተኛ ሳምንቱን በተሻገረው የእስራኤል ፍልስጤም ግጭት የእስራኤል ጦር በሶስት ግንባር ውጊያ ከፍቷል። በግብፅ በጋዛ ጉዳይ የተደረገው የዓለም ሀገራት መሪዎች ስብሰባ ያለ ውጤት ተጠናቋል። ይህ በእንዲህ እንዳለ እስራኤል ወደ ግብፅ ድንበር ተኩሳለች። የግብፅ ድንበር ጠባቂዎች ስለተገደሉበት የቦምብ ፍንጣሬም አያይዘን በመረጃችን እንመለከታለን። ላይክ፣ ሼር፣ ሰብስክራይብ እያደረጉ ለቻናላችን አጋርነቶ እንዲገልጹ በአክብሮት እየጠየቅን በቀጥታ ወደ ዝርዝሮች እናልፋለን። የኢትዮጵያ መንግስት በሚስጥር የያዘው አጣብቂኝ። የኢትዮጵያን መንግስት ጠበቅ ያለ አጣብቂኝ ውስጥ የከተተ ሁኔታ ተፈጥሯል። የእስራኤል ሐማስ ጉዳይ ለኢትዮጵያ መንግስት ከባድ ጭንቅ ሆኗል። በዓለማችን በተለይም በመካከለኛው ምስራቅና አፍሪካ ያሉ መንግስታት በዚህ ጦርነት አቋማቸውን ማሳወቅ ግድ እያላቸው በመሆኑ ግልጽ አቋማቸውን እያሳወቁ ሲሆን፣ የኢትዮጵያ መንግስት በእስራኤል መንግስት በኩል ከባድ ውትወታ ቢደረግበትም በጉዳዩ ዙሪያ ያለኝ አቋም ይህ ነው በማለት ማሳወቁን አልፈለገም። በኢትዮጵያ እስራኤል አምባሳደር አለልኝ አድማሱ በኢትዮጵያ ያሉ የተለያዩ ተቋማት በግላቸው ከገለጹት የድጋፍ አቋም ውጪ የኢትዮጵያ መንግስት እንደ መንግስት ለእስራኤል የድጋፍ አቋሙን የገለጸበት ሁኔታ እንደሌለ በአሻም ቴሌቪዥን በነበራቸው ቆይታ አስታውቀዋል። ሆኖም የሚፈለግ የድጋፍ አቋም መሆኑን አምባሳደሩ አልሸሸጉም። ምክንያቱ ምንድን ነው የሚለውን ጉዳይ በተመለከተ ሚድል ኢስት ሞኒተር ባስነበበው አንድ ዘገባ አስታውቋል። የእስራኤል መንግስት ከሰሞኑ በዚህ ጦርነት የኢትዮጵያ መንግስት አቋም ምንድን ነው የሚለውን በተመለከተ በይፋ እንዲያሳውቀው ከአንድም ሁለት ጊዜ አዲስ አበባ በሚገኘው ኤምባሲው አማካይነት ጠይቋል። ለሁለቱም ጥያቄዎች በኢትዮጵያ መንግስት በኩል የእኛ መንግስታዊ አቋም ይህ ነው የሚል ቁርጥ ያለ የነጭና ጥቁር ምላሽ አልተሰጠበትም። በዚህ ዙሪያ ዘገባውን ያሰራጨው ሚድል ኢስት ሞኒተር በአፍሪካ ወሳኝ ፖለቲካዊ ሚና አላቸው የሚባሉ ሀገራት በዚህ ጦርነት ግልጽ የሆነ አቋማቸውን እያሳወቁ መሆኑን ገልጾ እንደ ማሳያ ያህልም የኬንያ መንግስት ጦርነቱ እንደተጀመረ በግልጽ መግለጫው ከእስራኤል ጎን የቆመ መሆኑን ገልጾ ሐማስን እንዳወገዘም አመልክቷል። በማስረጃነትም የፕሬዚዳንት ዊልያም ሩቶን የትዊተር ወይም ኤክስ ገጽ መልእክትን ማጣቀሻ አድርጓል። ይኸው ሚድል ኢስት ሞኒተር በዚሁ ዘገባው በዚህ ጦርነት ደቡብ አፍሪካ በአንጻሩ እስራኤልን በማውገዝ ከፍልስጤማውያን ጎን የቆመች መሆኗን በግልጽ አስታውቃለች ብሏል። ሚድል ኢስት ሞኒተር በዚሁ ዘገባው ከኬንያ በተጨማሪ እንደ ጋናና ዲሞክራቲክ ሪፐብሊክ ኮንጎ ያሉ ሀገራት ድጋፋቸውን ለእስራኤል የሰጡ መሆኑንም አክሏል። አልጄሪያን ጨምሮ አብዛኞቹ የሰሜን አፍሪካ የአረብ ሀገራት የሐማስን የመጀመሪያውን ጥቃት ባያወግዙም እስራኤል በጋዛ ላይ የወሰደችውን አጸፋዊ ምላሽ ተከትሎ ግን እስራኤልን በጥብቅ ያወገዙ መሆኑን ያመለከተው የአፍሪካ ህብረት እንደ አንድ አህጉራዊ ህብረት ይህ ነው ሊባል የሚችልን አቋም ሲያራምድ አልታየም። የአፍሪካ ህብረት መቀመጫ የሆነችው ኢትዮጵያ በአፍሪካው ቀንድ ካላት ስትራቴጂካዊ ጉልህ ሚና አንጻር እና ከእስራኤልም ጋር ካዳበረች የቆየ ጥንታዊ ግንኙነት ትስስር አንጻር ነገሩ እንዴት ነው የሚለው ጥያቄ ቢበረታም፣ የኢትዮጵያ መንግስት ግን እንደ ደቡብ አፍሪካ፣ ጋና እና ሌሎች አፍሪካ ሀገራት በጉዳዩ ዙሪያ ግልጽ አቋሙን ለመግለጽ ያልፈለገው አጣብቂኝ ውስጥ በመግባት መሆኑን ሚድል ኢስት ሞኒተር አስታውቋል። ለፍልስጤማውያኑ ግልጽ ድጋፉን ማሳየቱ ከእስራኤልና ምዕራባውያኑ ጋር ያለውን ግንኙነት ያበላሽብኛል በሚል ሲሆን፣ በአንጻሩ ለእስራኤል ግልጽ ድጋፍን ማሳወቁ ደግሞ ከሌሎች አረብ ሀገራት ጋር የዲፕሎማሲ ቅያሜ ውስጥ ሊከተኝ ይችላል በሚል መሆኑን ዘገባው አክሏል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ከአረብ ሀገራት በተለይም ከተባበሩት አረብ ኤምሬት ጋር ጥብቅ የሆነ ዲፕሎማሲያዊ ግንኙነት የመሰረቱ መሆናቸው የሚታወስ ነው። የተባበሩት አረብ ኤምሬት የጠቅላይ ሚኒስትሩ መንግስት በቀጥተኛ ፋይናንስ፣ በወታደራዊ ቁሳቁሶችና በኢንቨስትመንት ጭምር የምታግዝ መሆኗ እሙን ነው። ጠቅላይ ሚኒስትሩ ከህወሓት ጋር በነበራቸው ፍልሚያ የተባበሩት አረብ ኤምሬት ለኢትዮጵያ መንግስት ድሮንና ተተኳሾችን ያቀረበች መሆኑም ይነገራል። ከዚህ ባለፈ የኢትዮጵያ መንግስት በሀገር ውስጥ ያለውን የስራ አጥነት ቁጥር ለመቀነስና
በሰው ኃይል ሀብትም የውጭ ምንዛሬን ለማፍራት በርካታ ዜጎችን ወደ ሳውዲ አረቢያ ለመላክ በርካታ ጥረቶችን እያደረገ መሆኑም ይታወቃል። በዚህም መንግስት ነጻ ሆኖ ድጋፉን ለእስራኤል መንግስት ቢሰጥ በሌላ አቅጣጫ ሊያጣቸው የሚችላቸውን ጥቅሞች በሚገባ ያሰላ ሆኖ ታይቷል። በተመሳሳይ መልኩ የእስራኤልን የጋዛ ጥቃት ማውገዝ ማለት ደግሞ ሐማስን በአሸባሪነት ከፈረጁት አሜሪካና አጋሮቿ ጋር መላተም ብሎም የብድርና እርዳታ ምንጭን ማድረቅም እንደሆነ የኢትዮጵያ መንግስት በሚገባ ተረድቷል። ይህም በመሆኑ በእስራኤል በኩል አቋምህ ምንድን ነው እየተባለ ጠበቅ ያለ ውትወታ ቢደርስበትም ቆይ እስኪ በማለት ጊዜ መግዛቱን የመረጠ ሆኖ ታይቷል። ሚድል ኢስት ሞኒተርም የኢትዮጵያ መንግስት በዚሁ የእስራኤል ሐማስ ጉዳይ በሁለቱ ጎራ በተሰለፉ ኃይሎች መሃል የዲፕሎማሲ አጣብቂኝ ውስጥ የገባ መሆኑን አስታውቋል። እስካሁን ባለው ሁኔታ ኢትዮጵያ መንግስት በዚህ ጉዳይ አቋም ይዤ አቋሜን ለማሳወቅ የተቸገርኩት በዚህና በዚያ ምክንያት ነው በሚል ጉዳዩን ይፋ ከማድረግ ይልቅ በሚስጥር መያዙን አስታይቷል። በቀጣይ መረጃ፣ ከፈለግን በአንድ ቀን እናጠፋቸዋለን። በኢትዮጵያ የእስራኤል አምባሳደር እስራኤል ፍልስጤማውያንን ማጥፋት ብትፈልግ ያን አካባቢ በአንድ ወይም በሁለት ቀናት ውስጥ ልታጠፋቸው ትችላለች ሲሉ በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ ተናገሩ። አምባሳደሩ ከአሻም ቴሌቪዥን ጋር በነበራቸው ቆይታ ሐማስ በድንገት በእስራኤላውያን ላይ የፈጸመው ጥቃት የሰው ባህሪን ያልተላበሰ አውሬያዊ ወይም ባርቤሪክ ብለውታል። እስካሁን ባለው ሁኔታ በዚሁ ዙሪያ የኢትዮጵያ መንግስት ጉዳዩን በይፋ አቋም ይዞ ያላወገዘ መሆኑን ያመለከቱት አምባሳደሩ፣ ሆኖም ይህንን ጉዳይ በተመለከተ ችግሩ ባለበት በአሁኑ ሰዓት ከኢትዮጵያ መንግስት የሚጠበቅ የአጋርነት አቋም ያስፈልጋል ሲሉም ተናግረዋል። አምባሳደሩ በዚሁ ማብራሪያቸው እስራኤል ፍልስጤማውያኑን ማጥፋት ብትፈልግ መሳሪያውም አለ፣ በአንድ ቀን ማጥፋት ትችላለች ሲሉ ነው በዚሁ ቃለ ምልልሳቸው የተናገሩት። አምባሳደሩ ሐማስ በእስራኤል ላይ ጥቃት ካደረሰ በኋላ በኢትዮጵያ በተቋማት ደረጃ የተለያዩ አካላት ድጋፋቸውን ለእስራኤል መንግስትና ሕዝብ እያሳወቁ ነውም ብለዋል። አምባሳደሩ እስራኤል እንደ ሀገር ኢትዮጵያን ጨምሮ ከአሜሪካ፣ ሩሲያ፣ አውሮፓና በርካታ ሀገራት የተሰባሰቡ አይሁዳውያን የመሰረቷት ሀገር መሆኗን አብራርተዋል። እስራኤል ጋዛን በወታደራዊ ኃይል ለመቆጣጠር በግዛቷ ዙሪያ በሰማይም በምድርም ከበባ እንዳደረገች ሲሆን እስካሁን ባለው ሁኔታ በተባለው መሰረት ጋዛን በእግረኛ ሰራዊት ለመቆጣጠር የተከፈተ ውጊያ የለም። ሆኖም የአየርና የሚሳይል ድብደባው እንደቀጠለ ነው። ወደ ተከታይ መረጃችን ስንወስዳችሁ በኦሮሚያ ክልል መስከረም መጨረሻ ድረስ የተፈናቀሉ 1.3 ሚሊዮን በልጠዋል። በክልሉ 739 ትምህርት ቤቶች፣ 208 ጤና ጣቢያዎች ወድመዋል። የክልሉ ጸጥታ መደፍረስ አስደንጋጭ ቁጥሮች ተሰሙ። ሴንተር ፎር ዴቨሎፕመንት ኤንድ ካፓሲቲ ቢልዲንግ ባወጣው ሪፖርት የኦሮሚያ ክልል እስከ መስከረም ባለው ጊዜ 1.3 ሚሊዮን የሚጠጉ ሰዎች መፈናቀላቸውንና ከተመዘገቡ ተፈናቃዮች ውስጥ 859 ሺህ ማለትም 66% የሚሆኑት ከምስራቅ ወለጋና ምዕራብ ወለጋ ብቻ መሆናቸውን ጠቅሷል። በመግለጫው የተጠቀሱት አሃዞች በክልሉ ያለውን ችግር አጉልቶ ያሳዩ ሆነዋል። እንደ መረጃው እስከ መስከረም መጨረሻ ድረስ ከክልሉ የተፈናቀሉ ሰዎች ቁጥር 1,292,323 መሆኑ የተገለጸ ሲሆን ከዚህ ውስጥ 29 በመቶ ብቻ ማለትም 374,448 ወደ መጠለያዎች መድረሳቸውን ያመለክታል። 71 በመቶ ወይም 916,606 ተፈናቃዮች በአካባቢውና ራቅ ብለው በሚገኙ ማህበረሰቦች ውስጥ ተበታትነው እንደሚገኙ ሪፖርቱ ጠቁሟል። በክልሉ ባለ የጸጥታ ሁኔታ 739 ትምህርት ቤቶች ከአገልግሎት ውጪ መሆናቸው በሪፖርቱ ተቀምጧል። እንዲሁም ከ210,000 በላይ ህጻናት ከትምህርት ውጪ ሆነዋል። በተያያዘ 1117 መምህራንና የትምህርት ባለሙያዎች የትምህርት ዘመን ቢጀመርም እስካሁን ወደ ስራቸው አልተመለሱም። 208 ጤና ተቋማት ሙሉ በሙሉ ወድመዋል ያለው ሪፖርቱ 788 በከፊል እንደወደሙ ጠቁሟል። ከእነዚህ ውስጥ 13 ሆስፒታሎች ሲሆኑ የተቀሩት ጤና ጣቢያዎች መሆናቸውን ሪፖርቱ ገልጿል። በዚህ አጭር መግለጫ በምዕራብ ኦሮሚያና መካከለኛው አካባቢ በፌዴራል መንግስትና በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው ራሱን የኦሮሞ ህዝብ ነጻ አውጪ ብሎ በሚጠራውና መንግስት ኦነግ ሸኔ የሚለው ታጣቂ ቡድን መካከል የተፈጠረው ግጭት እንዲሁም በሆሮ ጉድሮ ወለጋ ዞን ድንበር ላይ በአማራ ክልል በሚንቀሳቀሰው ፋኖ በመባል የሚታወቀው ታጣቂ ቡድን ጋር በሚፈጠሩ ግጭቶች ለችግሮቹ መንስኤ መሆናቸውን ይጠቅሳል። በእነዚህ ግጭቶች በተለይ ሴቶችና ህጻናት ለአደጋ የተጋለጡ ናቸው ያለው የአጭር ጊዜ መግለጫ እናቶቻቸውንና አባቶቻቸውን በድንገት የሚያጡ ህጻናት ቁጥር እየጨመረ ነው። ባለሞቱባቸው ሴቶች ለዝርፊያና ለአስገድዶ መድፈር እና በጾታ ላይ የተመሰረቱ ጥቃቶችና አካላዊ ጥቃት እየተጋለጡ መሆናቸውን ያነሳል። በኦሮሚያ ክልል ያለው ግጭት ውስብስብና አሳሳቢ ሁኔታን ፈጥሯል። ይህን ግጭት ለማስቆም ሁሉን አቀፍ ውይይትና ሰላም ማስፈን ያስፈልጋል። በግጭት ወቅት ለተፈናቀሉና ችግር ውስጥ ላሉ ዜጎች አስቸኳይ የተቀናጀ እርዳታ ያስፈልጋቸዋል ሲል ሪፖርቱ ገልጿል። በቀጣይ መረጃችን የደራው ነዋሪዎች ሰቆቃ። በደራ ከቀናት በፊት በኦነግ ሸኔ በተቃጣው ጥቃት ከ200 በላይ ንጹሃን ዜጎች መገደላቸው ይታወቃል። በወረዳው አሁንም ሰዎች እየተገደሉ እየታገቱ እንዲሁም ንብረት በከፍተኛ ደረጃ እየወደመ መሆኑን የተገለጸው ደራ ሙሉ ለሙሉ በሚባል ደረጃ በኦነግ ሸኔ ኃይሎች ቁጥጥር ስር እንደምትገኝ ነው የታወቀው። የኦነግ ኃይሎች ሰዎችን እየገደሉና እያገቱ እንዲሁም ንብረት እያወደሙ መሆናቸውን ለማወቅ ተችሏል። የደራ ነዋሪዎች የድረሱልን ጥሪ ማሰማት ከጀመሩ ሰነባብተዋል። ተባብሶ የቀጠሉት ግድያዎቹ
የዘር ፍጅት መልክ እያያዙ መሆናቸውን የተጠቆመው። በደራጅሮ አካባቢ አንድ የቀድሞ የኦሮሚያ ክልል የፖሊስ አባል ከኦነግ ሸኔ ጋር በመወገን የአራት ልጆቹን እናትና የአምስት ወር ነፍሰ ጡር ሚስቱን ገድሏል ሲሉ ነዋሪዎች አመልክተዋል። በሌላ በኩል በደራ ወረዳ ቆሮ ግንደበርበሬ ቀበሌ የኦነግ ሸኔ ኃይል አካባቢውንና መንደሩን ካቃጠለ በኋላ ሰዎችን የገደለ ሲሆን ከሟቾቹም ሁለቱ ሴቶች መሆናቸውን ነዋሪዎቹ አክለዋል። በመንግስት ይሁንታ የደራ ህዝብ ከፍተኛ የዘር ፍጅት እየደረሰበት ነው ሲሉ ነዋሪዎቹ ከሰዋል። መንግስት ጥቃቱን ለማቆም ምንም አይነት እርምጃ አለመውሰዱን የተገለጸው የኦነግ ሸኔ ኃይል በደራ በከፍተኛ ደረጃ አድማሱን እያሰፋ መሆኑን የተነገረው አሙማ ገንዶ፣ ኢሉ ጎደ ጨፌ፣ ሀርቡ ደሶ፣ ደኙ ወቤንሶ፣ ጁሩ ዳዳ፣ ሀቼ ኩሳዬ፣ ካራ ጎዲማ፣ ሶስት ዋርካ፣ ግሊ ወዲሳ፣ ቆሮ ግንደ በርበሬ፣ በዮኖኖ፣ ደንቢ ብርጄ፣ ባቡድሬ፣ ወሬ ገበሮ፣ መንቃታ የተባሉ የደራ ወረዳ ቀበሌዎች ሙሉ በሙሉ በኦነግ ሸኔ ቁጥጥር ስር መሆናቸውን የተገለጸው የደራ ወረዳ ነዋሪዎች ባለፉት ሳምንታት በርካታ ሰዎች በታጣቂ ቡድኑ እንደታገቱ፣ ከእገታ ለመለቀቅም ከ500,000 እስከ 1 ሚሊዮን ብር እየተጠየቀባቸው እንደነበር፣ በጥቃቱ ከ200 በላይ ሰዎች እንደተገደሉ፣ በርካታ ቤቶች እንዲሁም አብያተ ክርስቲያናት እንደተቃጠሉ መዘገቡ ይታወሳል። ወደ ቀጣይ መረጃችን ስናልፍ የአስቸኳይ ጊዜ መምሪያ እዝ ማሻሻያ። በአማራ ክልል በተለያዩ አካባቢዎች የሰላምና ጸጥታ ሁኔታው እየተሻሻለ በመምጣቱ ተጥሎ የነበረ የእንቅስቃሴ ሰዓት እላፊ ገደብን ማሻሻል ማስፈለጉን የአስቸኳይ ጊዜ መምሪያ እዝ አስታውቋል። የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊና የኮማንድ ፖስቱ አባል መንገሻ ፈንታው የሰዓት እላፊ ገደብ ማሻሻያው እንደየ አካባቢው ተጨባጭ ሁኔታ የሚወሰን ይሆናል ብለዋል። ይህን ተከትሎም በጎንደርና ደብረ ብርሃን የተሽከርካሪ ሰዓት እላፊ ገደብ ባለበት የሚጸና ሆኖ ለሰው እስከ ምሽቱ 3 ሰዓት ሆኗል ነው ያሉት። ባህር ዳር ከተማ ባለ 3 እግር ተሽከርካሪ እስከ ምሽት 1 ሰዓት፣ ባለ 2 እግር ተሽከርካሪ እስከ 2 ሰዓትና ለሰው እስከ 3 ሰዓት ድረስ መሻሻሉን መንገሻ ጠቁመዋል። የክልሉ ኮሚኒኬሽን ቢሮ ኃላፊው በመግለጫቸው በክልሉ በርካታ ከተሞች በተከበሩ ሃይማኖታዊና ህዝባዊ በዓላት እንዲሁም በብልጽግና ፓርቲ ስልጠና ደሴና ባህር ዳር ከተሞች ህዝቡ ላሳየው ፍቅር፣ ትብብርና የጋራ ኃላፊነት ስሜት የአስቸኳይ ጊዜ ጠቅላይ መምሪያ እዝ ያለውን ክብር ገልጿል ብለዋል። ወደ ቀጣይ መረጃችን ስንወስዳችሁ መቀሌ በጦርነቱ ለሞቱ ቤተሰቦች ማቋቋሚያ 11 ሚሊዮን መደበች። የመቀለ ከተማ አስተዳደር የተሰቡ ታጋዮች ቤተሰቦች በዘላቂ ለማቋቋም የሚያስችል 11 ሚሊዮን ብር የመነሻ በጀት መመደቡን አስታወቀ። የመቀለ ከተማ ምክትል ከንቲባ አቶ ኤልያስ ካሳይ በማህበራዊ ሚዲያ የትስስር ገጻቸው ባሰራጩት መረጃ መሰረት የከተማ አስተዳደሩ ጥቅምት 9 ቀን 2016 ዓ.ም ባካሄደው ስብሰባ የሚከተሉት ውሳኔዎች ተላልፈዋል። 1. በመቀለ 7 ክፍለ ከተሞች የሚገኙ የተሰቡ ታጋዮች ቤተሰቦች በ32 ቀበሌዎች በማህበር በመደራጀት የመሰቦ ሲሚንቶ ለከተማው ነዋሪ እንዲያከፋፍሉ። 2. ለመነሻ የሚሆን ያለ ወለድ ሰርቶ የሚመልሱት 11 ሚሊዮን ብር መመደቡ። 3. የመቀለ ከተማ አስተዳደር በ32 ቀበሌዎች ሲሚንቶ ለማከፋፈል ለሚደራጁት የማከፋፊያ መጋዘን ሰርቶ እንዲያስረክባቸው። 4. የተሰቡ ታጋዮች ቤተሰቦች በሲሚንቶ ማከፋፈል ስራ ለሁለት ዓመት እንዲቆዩ። 5. በሁለት ዓመት ቆይታቸው የሚያጋጥሟቸው እንቅፋቶች የከተማ አስተዳደሩ ቅድሚያ በመስጠት እንደሚፈታላቸውና እንደሚከታተላቸው ውሳኔ አስተላልፈዋል። ከሰሞኑ የሶስት ቀን ሐዘን በመላው ትግራይ መካሄዱን ተከትሎ በጦርነቱ የሞቱት አስክሬን ወደ አንድ ቦታ የማሰባሰብ ሥራ እንደሚሠራ መወሰኑ እዚህ ይታወሳል። ወደ ቀጣይ ርዕሳችን ስንሻገር የእስራኤል የሶስት ግንባር ውጊያ። እስራኤል በሶስት ግንባሮች ጦርነት መክፈቷ ተሰምቷል። የፍልስጤሙ ታጣቂ ቡድን ድንበሯን በመጣስ ጥቃት ማድረሱን ተከትሎ የአጸፋ ምላሽ እየሰጠችበት ያለው የጋዛ ግንባር ቀዳሚው ነው። ሐማስ መነሻውን ጋዛ በማድረግ የእስራኤልን ድንበር በመጣስ ጥቃት በማድረሱ ምክንያት ጋዛ የእስራኤል ዋነኛ የጥቃት ኢላማ ልትሆን ችላለች። እስራኤል 1.1 ሚሊዮን የሚሆኑ የሰሜን ጋዛ ነዋሪዎች እንዲወጡ ማስጠንቀቋን ተከትሎ ነዋሪዎች አካባቢያቸውን ለቀው ወጥተዋል። እስራኤል በጋዛ የምግብ፣ የውሃ፣ የመብራት አገልግሎት እንዲቋረጥ አድርጋ መቆየቷ ይታወሳል። ያለማቋረጥ ጋዛን በአየር እየደበደበች ያለችው እስራኤል ጋዛን በመክበብ በእግረኛ ወታደር ለማጥቃት ተዘጋጅታለች። የሊባኖሱ ታጣቂ ቡድን ሄዝቦላ ለሐማስ አጋርነት ለማሳየት በሰሜን እስራኤል በኩል ጥቃት ከፍቷል። ሄዝቦላ ለሚያስወነጭፋቸው ሮኬቶችም እስራኤል ምላሽ እየሰጠች ትገኛለች። የእስራኤልና ሄዝቦላ ግጭት እየተባባሰ የመጣ ሲሆን እስራኤል ከትላንት በስቲያ ቅዳሜ ዕለት በወሰደችው የአየር ጥቃት 6 የቡድኑን ታጣቂዎች መግደሏን አስታውቃለች። ሄዝቦላ እስራኤል በጋዛ ላይ በእግረኛ ወታደር ጥቃት የምትከፍት ከሆነ አጸፋው ይከፋባታል ሲል አስጠንቅቋል። እስራኤል በወረራ በያዘቻት ዌስት ባንክ ሶስተኛው የጥቃት ግንባር ሲሆን በዌስት ባንክ ተቃውሞና ግጭት ተቀስቅሷል። በዌስት ባንክ፣ በራማላህ የሐማስና የፍልስጤም እስላማዊ ጅሃድ ታጣቂዎች ጥቃት ለማድረስ ይሰበሰቡበት ነበር ያለችው ከመስጅድ ስር የሚገኝ ቦታን መምታቷን እስራኤል ገልጻለች። የፍልስጤም የጤና ባለሙያዎች እንደገለጹት በዚህ ጥቃት ቢያንስ አንድ ሰው ተገድሏል።
የቅርቡ የሐማስ እስራኤል ግጭት ከተቀሰቀሰ ወዲህ እስራኤል ዌስት ባንክን በአየር ስታጠቃ ለሁለተኛ ጊዜ መሆኑን ሮይተርስ ዘግቧል። በመጨረሻው መረጃችን በግብጽ በጋዛ ጉዳይ የተደረገው ስብሰባ ያለ ውጤት ተጠናቀቀ። እስራኤል የግብጽን የድንበር መጠበቂያ ማማ መታች። የእስራኤል ታንክ በስህተት የግብጽ የድንበር ጥበቃ ማማን መጥቷል። የግብጽ ጦር ቃል አቀባይ እንዳስታወቁት ካሬም ሻሎም በተባለውና ግብጽ እስራኤልና ጋዛን በሚያዋስነው ድንበር አካባቢ የሚገኘው የጥበቃ ማማ ነው በፍንጣሪ የተመታው። በዚህም ቁጥራቸው ባልተጠቀሱ የድንበር ጠባቂዎች ላይ መጠነኛ ጉዳት መድረሱን ካይሮ ገልጻለች። የእስራኤል ጦር ሆን ብሎ አልተፈጸመም ባለው ክስተት ማዘኑን ለግብጽ መንግስት የገለጸ ሲሆን ጉዳዩንም እንደሚያጣራ አስታውቋል። 19 የሰብአዊ ድጋፍ የጫኑ ተሽከርካሪዎች ትላንት ከራፋ የድንበር መተላለፊያ ወደ ጋዛ መግባት እንደጀመሩ የቦምብ ፍንዳታ መሰማቱን የዓይን እማኞች ለሮይተርስ ተናግረው ነበር። ካይሮ ላይ ለሁለት ቀን የመከረው ስብሰባ ያለ ስኬት ተጠናቋል። የአረብ መሪዎች የእስራኤል ጥቃቶች በአስቸኳይ እንዲቆሙ ጠይቀው፣ ምዕራባውያን ግን ለንጹሐን የሰብአዊ እርዳታ ማድረስና የመሳሰሉት ጉዳዮች ላይ ትኩረት ሰጥተው አንስተዋል። በግብጽ በጋዛ ጉዳይ የነበረው ካይሮ ሰሚት ፎር ፒስ ስብሰባ ያለ ውጤት ተጠናቋል። በስብሰባው የተገኙት የአረብ መሪዎች እስራኤል በጋዛ የምታደርገውን የአየር ድብደባ እንድታቆም ያወገዙ ሲሆን ምዕራባውያን ደግሞ ንጹሐን ከጥቃት መጠበቅ አለባቸው የሚል አቋም ማራመዳቸውን ሮይተርስ ዘግቧል። በስብሰባው እስራኤል አልተገኘችም፣ ጥቃቱን ለማቆምም ስምምነት ላይ አልተደረሰም። ስብሰባውን የጠራችው ግብጽ የካይሮ ስብሰባ ተሳታፊዎች ለሰላም ጥሪ አቅርበው ያልተፈታውና የቆየው የፍልስጤም ጥያቄ እንዲፈታ ጥረት ይጀመራል የሚል ተስፋ ነበራት። ነገር ግን መሪዎችና የውጭ ጉዳይ ሚኒስትሮች ሳይገኙና የጋራ መግለጫ ሳያወጡ ስብሰባው ተቋጭቷል። ከተቀሰቀሰ ሁለት ሳምንት የሞላው የእስራኤል ሐማስ ጦርነት በሺዎች የሚቆጠሩ ሰዎች እንዲገደሉና በከበባ ውስጥ ያሉት 2.3 ሚሊዮን የጋዛ ነዋሪዎች ለሰብአዊ ቀውስ እንዲዳረጉ አድርጓቸዋል። እስራኤል በጥቅምት መጀመሪያ ሳምንት በጥብቅ የሚጠበቀውን ድንበሯን ጥሶ በመግባት 1400 የሚሆኑ ዜጎቿን የገደለባትን ሐማስ በእግረኛ ወታደር ለማጥቃት እየተዘጋጀች ስለሆነ በስብሰባው የተሳተፉት ዲፕሎማቶች ውጤት ይመጣል ብለው ተስፋ አላደረጉም። የጋዛ የጤና ሚኒስቴር ባለፈው ቅዳሜ እንዳሳወቀው እስራኤል የአየር ጥቃት ከጀመረች ወዲህ 4385 ፍልስጤማውያን መገደላቸውን አስታውቋል። የአረብ መሪዎች የእስራኤል ጥቃት በአስቸኳይ እንዲቆም ሲጠይቁ፣ ምዕራባውያን ግን ለንጹሐን የሰብአዊ እርዳታ ማድረስና የመሳሰሉት ጉዳዮች ላይ ትኩረት ሰጥተው አንስተዋል። የፍልስጤሙ ፕሬዝዳንት መሐሙድ አባስ ፍልስጤማውያን አይፈናቀሉም ሲሉ ተናግረዋል። አንለቅም አንለቅም ሲሉ በስብሰባው ላይ ተናግረዋል። እስራኤልን የመካከለኛው ምስራቅ ዋነኛ አጋሯ አድርጋ የምታያት አሜሪካ ድጋፏን ለማሳየት ሁለት ግዙፍ የጦር መርከቦችን ወደ እስራኤል ማስጠጋቷ ይታወሳል። ሐማስ ጥቃት ከሰነዘረበት ጊዜ ጀምሮ የአጸፋ የአየር ጥቃት እያካሄደች ያለችው እስራኤል ሐማስን ከምድረ ገጽ ለማጥፋት በማቀድ ጋዛን በእግረኛ ወታደር ለመውረር ተዘጋጅታለች። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።